በጌታ የተወደዳችሁ የጸጋው ወንጌል የቴሌቪዥን ፕሮግራም ተከታታዮች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በጌታ ፍቅር ሰላም ላችኋለሁ። በዚህ በማቴዎስ ወንጌል ጥናት ሁላችሁም ደስ ይላችሁ በአግባቡ እየተከታተላችሁ እንደሆነ እረዳለሁ። በዚህ በምዕራፍ 5 እስከ 7 ባለው ክፍል ውስጥ የመንግስተ ሰማያትን ድንጋጌዎች ወይም መርሆች በማጥናት ላይ እንገኛለን። ጌታ ኢየሱስ ክርስቶስ ይዟት የመጣችውን መንግስት ገጽታ የሚያሳይ ክፍል ነው። በአዲስ ኪዳን መንፈስ በመንግስተ ሰማያት ውስጥ ሊገለጽ በሚገባው መልኩ ጌታ ኢየሱስ ክርስቶስ እንዴት እንዳቀረበው ነበረ የተማርነው። ከዚያው በመቀጠል አሁንም ሌላ ህግ ያነሳል ጌታችን ኢየሱስ ክርስቶስ። የመውደድ ህግ ነው፣ ከፍቅር ጋር የተያያዘ ነው እና በብሉይ ኪዳን ምን አይነት ገጽታ እንደነበረው ያነሳና በዚህ ደግሞ አሁን እርሱ ይዟት በመጣው መንግስት ውስጥ የፍቅር ህግ ምን እንደሚመስል ይናገራል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48 ያለው ክፍል ይህንን ይናገራል። በመንግስተ ሰማያት ውስጥ ያለው የፍቅር ህግ ምን ይመስላል የሚለውን ህጉና ነቢያቱ ምን ይላሉ? አሁንስ በምን ገጽታ ነው ይሄንን የምንጠቀምበት እምናየው የሚለውን ነገር ጌታ ይናገራል። እንደዚህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አህዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ በማለት ይናገራል። ክብር ለእግዚአብሔር ይሁን። እንግዲህ በቀደመው ህግ ውስጥ ስለ ፍቅር የተነገረው ባልንጀራን ስለ መውደድ ነው። ባልንጀራን ብቻ የሚመለከት ፍቅር ነው የተነገረው። ቁጥር 43 ላይ እንደሚነግረን ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል ይለና። ይሄ ህግ የሚገኘው በብሉይ ኪዳን ውስጥ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ነው እና በዛ ስፍራ ላይ ባልንጀራህን እንደራስህ ውደድ የሚል ህግ እናገኛለን። ስለዚህ የቀደመው የህጉና የነቢያቱ ቃል በዛ የተካተተው የፍቅር ህግ ምን የሚል ነው? ባልንጀራህን እንደራስህ ውደድ የሚል ነው። በጣም ደስ የሚል ነው። ይሄ ህግ በነገራችን ላይ በጣም ትልቅ ህግ ነው። በአዲስ ኪዳን እንኳን በተደጋጋሚ የተጠቀሰ ህግ ነው። እንግዲህ ስለ ፍቅር በምናነሳበት ጊዜ ፍቅር በሁለት ነው የሚከፈለው። አንደኛው እግዚአብሔርን መውደድ ነው። ሁለተኛው ባልንጀራን መውደድ ነው። እነዚህን ሁለት ህግጋት ጌታ ኢየሱስ ክርስቶስ በማንሳት የቀደመው ህግ በእነዚህ በሁለቱ እንደሚጠቃለሉ ይገልጻል። ጌታችን አስተምሯል። ይሄንን የምናገኘው በማቴዎስ ወንጌል ምዕራፍ 22 ላይ ነው። የማቴዎስ ወንጌል ምዕራፍ 22 እንደሚገልጸው ከሆነ አንድ መምህር ሊፈትነው ጌታችንን ምን ብሎ ይጠይቀዋል? ከህግ ማናቸይቱ ትእዛዝ ታላቅ ናት ብሎ ጠየቀው ይለናል። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ የሚል አንድ ህግ ይጠቅሳል። ታላቂቱና ፊተኛይቱ ትእዛዝ ይች ናት ይላል። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስ ውደድ የምትለዋ ናት ካለ በኋላ በእነዚህ በሁለቱ ትእዛዛት ህጉም ሁሉ ነቢያትም ተሰቅለዋል ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ በተራራው ስብከቱ ላይ
ካነሳቸው የብሉይ ኪዳን ህግጋት መካከል አሁን በመጨረሻ ላይ የሚያነሳው ባልንጀራን እንደራስ ውደድ የሚለውን ነው። እና ይሄ ህግ ሌላው ቀርቶ እግዚአብሔርን መውደድ በፍጹም ነፍስ በፍጹም ሐሳብ በፍጹም ኃይል መውደድ የሚለውንም እስከ መጠቅለል ይደርሳል። ባልንጀራን መውደድ በምንድን ነው የምናውቀው? በገላትያ ምዕራፍ 5 ላይ ይህንን ሐሳብ እናገኛለን። ቁጥር 14 ህግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደራስህ ውደድ የሚል ነው ይላል። ህግ ሁሉ በአንድ ቃል ይፈጸማል ነው የሚለው። ጌታችን ኢየሱስ ክርስቶስ ህጉም ነቢያቱም በሁለቱ ትእዛዛት እንደተሰቀሉ እንደተጠቃለሉ ነግሮናል። ሐዋርያው ደግሞ እዚህ ጋር እንዲሁም በአንድ ቃል ባልንጀራን እንደራስ በመውደድ ይጠቀለላል እያለ ነው የሚነግረን። በጣም ደስ የሚል ነው። ለምንድን ነው እንዲህ የሆነው ብለን ስንል በአንደኛ ዮሐንስ ምዕራፍ 4 ላይ እንደተጠቀሰው ማንም እግዚአብሔርን ወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ቁጥር 20 ላይ ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከርሶ አለችን ይላል። ስለዚህ መጀመሪያ የእግዚአብሔር ፍቅር ራሱ የሚለካው ባጠገባችን ያለውን ወንድማችንን ባልንጀራችንን በመውደድ ነው ማለት ነው። ባልንጀራችንን በእግዚአብሔር ፍቅር የምንወደው ከሆነ የምናየውን ሰው ፊትለፊታችን ያለውን ሰው ፍቅራችን ሊፈተን በሚችልበት ደረጃ የፍቅራችን ማረፊያ የሆነውን ሰው የምንወድ ከሆነ ያላየነውን እግዚአብሔርንም እንወዳለን ማለት ነው። ስለዚህ ባልንጀራን መውደድ እግዚአብሔርን መውደድ ጭምር ይጠቀለላል። እነዚህ ደግሞ ህግና ነቢያትን በጠቅላላ የሚጠቀልሉ ብሉይ ኪዳንን በሙሉ የሚገልጹ ናቸው። በሮሜ 13 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። በተለይ አሁን የገለጽነውን የባልንጀራ ፍቅር በመናገር ከቁጥር 8 እስከ 10 ያለውን አነባዋለሁ። ሮሜ 13 እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ህግን ፈጽሞታልና። የባልንጀራ ፍቅር ነው የሚናገረው፣ ልብ በሉ። ሌላውን የሚወድ ህግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራን እንደ ነፍስ ውደድ በሚለው ቃል ተጠቅልሏል ይለናል። ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የህግ ሁሉ ፍጻሜ ነው ይላል። እንግዲህ የባልንጀራን ፍቅር እያነሳ በጠቅላላ ህጉ በዚህ ይጠቀለላል ነው። ለምሳሌ 10 ትእዛዛትን እንኳን ብንመለከት ለሁለት ልንከፍላቸው እንችላለን። የመጀመሪያዎቹ 4 ትእዛዛት እግዚአብሔርን ውደድ በሚለው ሊጠቀለሉ ይችላሉ። አዎ፣ ከኔ በቀር ሌሎች አማልክት አታምልክ፣ እንደዚሁም የተቀረጸ ምስል ለአንተ አታድርግ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሰው ዘንድ አስብ። እነዚህ ቢያንስ እግዚአብሔርን በመውደድ ውስጥ የሚጠቀለሉ ናቸው። ቀጣዩ ግን አባትህንና እናትህን አክብር ከሚለው ጀምሮ ያሉት አባትህንና እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ የሚሉት እነዚህ ጠቅላላ ባልንጀራን መውደድ በሚለው ውስጥ የሚጠቃለሉ ናቸው። ነገር ግን አንድ ሰው ባልንጀራውን የሚወድ ከሆነ ህግን ሁሉ ፈጽሞታል ነው እያለን ያለው። አያችሁ፣ ባልንጀራውን የሚወድ የሚያየውን ወንድሙን የሚወድ ከሆነ የማያየውን እግዚአብሔርን ይወዳል። የሚያየውን ወንድሙን የማይወድ ከሆነ የማያየውን እግዚአብሔርን እወዳለሁ ቢል ሐሰተኛ ነው ተብሏል። ከዚህ በመነሳት ታዲያ ጌታችን ኢየሱስ ክርስቶስ በብሉይ ኪዳን የፍቅር ህግ ውስጥ ትኩረት ያደረገበት በዋናነት ባልንጀራህን እንደ ራስህ ውደድ የሚለው ነው። ስለዚህ ህጉ የሚነግረን እንደ ራስህ ውደድ የሚለን ባልንጀራን ነው። ግን በሌላ በኩል ደግሞ ጠላት አለ።
ጠላትህን ውደድ የሚል ነገር የለው። እንደውም በትክክለኛው እሳቤ ከተሄደ መወደድ ያለበት ባልንጀራን ይወዳል፣ ጠላትህን ደግሞ ጥላ ነው የሚለው። አሁን እዚህ ስፍራ ላይ ጌታችን ኢየሱስ ክርስቶስ ባስቀመጠው መሰረት የቀደመው ህግ ይሄን በማለቱ ትክክል ነው። ህጉ ቀጥተኛ ነው። መወደድ ያለበት ይወደዳል፣ መጠላት ያለበት ይጠላል በሚል መስመር ነው የሚሄደው። በቀጥታ ነው የሚናገረው። ለምን? ህግ ነውና፣ ፊደላዊ ህግ ስለሆነ ማለት። ነገር ግን አሁን በዚህ በመንግስተ ሰማያት መርሆች ውስጥ የሚሰራው ፊደላዊ ህግ ብቻ አይደለም። እግዚአብሔር ከዚህ የበለጠ ባህሪ አለው። ባልንጀራ የሆኑትን በቅርብ ያሉትን ወዳጆች፣ ጎረቤቶች የሆኑትን ብቻ ሳይሆን የእግዚአብሔር ፍቅር የሚያካትተው የእግዚአብሔር ፍቅር ጠላቶችን ሁሉ ያካትታል። በብሉይ ኪዳን ዘመን የተሰጠው ይህ የፍቅር ህግ በሰው ዓለም በሰው ደረጃ የሚሰራ ነው። የራሱን የእግዚአብሔርን ፍቅር በሙላት የሚገልጥ አይደለም። ልብ በሉ፣ ትክክል ነው፣ ግን የእግዚአብሔርን የልብ ፍቅር የፍቅር ባህሪ ሙሉ ለሙሉ የሚገልጽ አይደለም። ባልንጀራህን ውደድ ጠላትህን ጥላ ይላል። ስለዚህ የሚወዳቸዋሉ የሚጠላቸዋሉ ማለት በዚህ ህግ መሰረት። የእግዚአብሔር ፍቅር ግን የት ድረስ ነው ብለን ስንል ወረድ ብሎ ማሳያ ያቀርብልናል። ከቁጥር 45 ጀምሮ ምንድነው የሚለው? እርሱ በክፎችና በበጎዎች ላይ ፀሐይን ያወጣልና። አሁን የእግዚአብሔር ወዳጆች እምንላቸው እነማን ናቸው ብንል፣ በዚህ አገላለጽ ክፎች ሳይሆኑ በጎዎች ናቸው። በጎቹ የእግዚአብሔር መልካምነት የእግዚአብሔር በጎነት አለባቸውና ለእነሱ ብቻ ዝናብ አዝንቦ ፀሐይን አውጥቶ ለክፎቹ ባያወጣ ኖሮ በቃ ሁሉም እንደሚገባቸው አድርጓል፣ በጽድቅ ሰርቷል እንል እንችላለን። ነገር ግን የእግዚአብሔር ፍቅር ከጽድቅ በላይ የሆነ ባህሪ ያለው በጸጋ የሚገለጥ ባህሪ ስላለው አሁን እዚህ ስፍራ ላይ ስሙ ዝናቡን የሚያዘንበው ፀሐዩን የሚያወጣውና ዝናቡን የሚያዘንበው በክፎችና በበጎች ላይ ነው። በበጎች ብቻ ሳይሆን በክፎችም ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። ለይቶ ለጻድቃን ብቻ አይደለም ዝናብ የሚያዘንበው፣ ኃጢአተኞችም እሱን የሚበድሉትንም ክፉ ሰዎችንም ጭምር በሚመግብ አኳኋን ዝናብን ያዘንባል። ለምሳሌ እግዚአብሔር መለየት ቢፈልግ በጽድቅ አሰራር አይገባቸውም ብሎ መለየት ቢፈልግ ይህንን ማድረግ ይችላል። ለምሳሌ በግብፅ ውስጥ ያለውን ነገር እንመልከት። በአንድ ወቅት ላይ በእስራኤላውያን ዘንድ ፀሐይ በግብፃውያን ዘንድ ጨለማ እንደሆነ እናስታውሳለን። የእርሱ ለሆኑት ፀሐይን አውጥቶ እርሱን ለሚቃወሙት እግዚአብሔርን አላውቅም ሕዝቡንም አለቅም ለሚሉት ደግሞ ጨለማ እንዳደረገ እናውቃለን። ስለዚህ በጽድቅ ልፍረድ ካለ ይችላል። ዝናብም እንደዚሁ ከፈለገ አለማዝነብ ይችላል። በአክዓብ ዘመን የሆነውን እንመልከት። 3 ዓመት ከ6 ወር በእስራኤል ላይ ዝናብ እንዳይዘንብ አድርጓል። ከፈለገ ዝናቡን መያዝ ይችላል፣ ልዩነት ማድረግ ይችላል ከፈለገ። ነገር ግን እግዚአብሔር በዘመናት ሁሉ ይህንን አላደረግም፣ አስፈላጊ ሆኖ ባገኘው ጊዜ ብቻ እንጂ። በመደበኛ ሁኔታ ያለውን አሰራር ስንመለከት በመግቦቱ ሁሉንም እኩል እየመገበ ነው። እሱን የሚቃወሙት ጣዖትን የሚያመልኩ እሱን የማያምኑ እና በአመፅ በፊቱ የሚመላለሱ ሁሉ እሱ በሚያዘንበው ዝናብና እሱ በሚያወጣው ፀሐይ እየተጠቀሙ ነው። አሁን ዛሬ በዓለማችን ላይ ብትመለከቱ
ክህደትና ሰይጣናዊነት በእጅጉ እየበዛ ነው። ክፋት ምድርን እየሸፈነ ነው። ልክ የኖህ ዘመን የጥፋት ውሃ ከመምጣቱ በፊት እንደነበረው ምድር በአመጽ እየተበላሸች ነው። በጣም እጅግ በሚገርም ሁኔታ የሰው የልቡ ሐሳብ እጅግ ክፉ የሆነ ነው እና በጣም ክፋት ጨምሯል በጣም በሚያሳዝን ሁኔታ። ነገር ግን እጅግ እየከፋ ለሄደው ለዚሁ ዓለም እግዚአብሔር ዝናብ ያዘነበ ፀሐይ እያወጣ ነው እንጂ ለአማኞች ዳግም ለተወለዱ ልጆቹ እና ለጻድቃን ብቻ አይደለም ዝናብን የሚያዘንበው ፀሐይን የሚያወጣው። ይሄ ምን ያሳያል? የእግዚአብሔር ፍቅር ዓለም አቀፋዊ መሆኑን ነው። ወዳጆቹን ብቻ ሳይሆን ጠላቶቹንም ጭምር እንደሚወድ ነው። እንዴ ይሄንን ፍቅሩን እንዴት አድርጎ ነው እግዚአብሔር የገለጠው ብለን እስቲ እንጠይቅ። ሮሜ ምዕራፍ 5 ይነግረናል። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን እግዚአብሔር አንድ ልጁን ለሞት አሳልፎ ሰጥቷል። ክርስቶስ የዘመኑ ፍጻሜ ሲደርስ ክርስቶስ ስለ ኃጢአተኞች ሞቷል። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይለናል። ጠላቶች ሳለን በልጁ ሞት ከታረቅን የሚል ቃል ሮሜ 5 ላይ እናነባለን። ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይለናል። ስለዚህ እኛ በስራችንም በሐሳባችንም የእግዚአብሔር ጠላቶች የነበርን ሰዎች ነን። በጣም የሚገርም አይነት ስፍራ ላይ ነው የተቀመጥነው። ምክንያቱም ዋነኛው ጠላት ሰይጣን ነው። የሰው ልጅ ደግሞ የሰይጣንን ምክር ሰምቶ በሰይጣን ሐሳብና ምክር መሰረት በኃጢአት ምክንያት ከእግዚአብሔር ርቋል። የጠላትነትን ስፍራ ይዟል። ሊጠፋ የሚገባው ነው። ስለዚህም የእግዚአብሔር ፍርድ ተፈረደበት፣ ሞት፣ የዘላለም ሞት። እንግዲህ እንደዚህ አይነት ኢላማ የእግዚአብሔር የፍርዱ ኢላማ የሆነን ጠላቶች ነው የነበረው። ነገር ግን ጌታችን ኢየሱስ ክርስቶስ አንዱ የእግዚአብሔር ልጅ ወደ ዓለም መጥቶ ጠላት የሆነውን የኛን የሰው ልጆችን ስፍራ ያዘ በመስቀል ላይ። እናም በእኛ ላይ የተሰነዘረውን ያንን ታላቁን የእግዚአብሔርን ቁጣና ፍርድ በእኛ ፈንታ ተቀበለ። በዚህ መልክ አዳነ እና እኛ ራሱ የዳንነው አሁን የዘላለም ሕይወት አለን የምንለው ሰዎች በፊት ምን ነበርን ያልን እንደሆነ እኛም ጠላቶች ነበር። በበደላችንና በኃጢአታችን ሙታን በነበርንበት ጊዜ ደግሞም በስጋ በመንኖረው ኑሮ ደግሞ እንደ እግዚአብሔር ፈቃድ ሳይሆን በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ ፈቃድ ለሰይጣን ፈቃድ ማለት ነው እየታዘዝን እየተገዛን የምንኖር ጠላቶች ነበር። ነገር ግን የእግዚአብሔር ፍቅር እዚህ እጠላቶቹ ምድር ድረስ እጠላቶቹ መንደር ድረስ ነው የመጣው። ራሱ መጥቶ በስጋ ተገልጦ የኛን ስፍራ ይዞ አድኖናል። በጣም የሚገርመው ኢየሱስ ክርስቶስ እንደተሰቀለ ሆኖ ተሰበከልን፣ በክርስቶስ አመንን፣ ራሳችንን ከሱ ጋር አቆጠርን፣ አሮጌው ሰዋችን ተሰቀለ፣ ከዛ በክርስቶስ ትንሣኤ አመንን እና ልክ ስናምን ወዲያው ከውሃና ከመንፈስ ተወለድን፣ ከእግዚአብሔር ተወለድን፣ የእግዚአብሔር ልጆች ሆንን ማለት ነው። የእግዚአብሔር ልጆች ከሆንን ያ የእግዚአብሔር የፍቅር ባህሪ ደግሞ በእኛ ላይ መንጸባረቅ አለበት ማለት ነው። አሁን በዚህ ንባብ ውስጥ ጌታችን ኢየሱስ ክርስቶስ ያቀረበው ይሄ ነው። በእግዚአብሔር መንግሥት ውስጥ በመንግሥተ ሰማያት ውስጥ ያሉት የመንግሥት ልጆች የእግዚአብሔር ልጆች ናቸው። ይህንን ማወቅ አለብን። ዮሐንስ ምዕራፍ 3ን ስትመለከቱ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊያይ አይችልም። እውነት እውነት እልሃለሁ ሰው ከ
ከውሃና ከመንፈስ ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ተብሎ ተነግሯል። ስለዚህ የመንግስተ ሰማያት ዜጎች በሙሉ የእግዚአብሔር ቤተሰብ ናቸው፣ የእግዚአብሔር ልጆች ናቸው። ያባታቸው የእግዚአብሔር ባህሪ በእነሱ መገለጥ መቻል አለበት። በዚህ ተነሳ ምን አለ? እኔ ግን እላችኋለሁ፣ ከዚህ ባህሪያችን የሚመነጭ ነው። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ይላል። እግዚአብሔር የሚወደው ወዳጆቹን ብቻ ሳይሆን ጠላቶቹንም ጭምር ከሆነ፣ ፀሐይን የሚያወጣው ለወዳጆቹ ብቻ ሳይሆን ለጠላቶቹም ከሆነ፣ ዝናብን የሚያዘንበው ለወዳጆቹ ብቻ ሳይሆን ለጠላቶቹም ከሆነ፣ ልጆቹም በዚሁ ሊወጡ ይገባቸዋል። ይሄንን ባህሪውን ሊከተሉ ይገባቸዋል። ለሰማዩ አባታችሁ ልጆች ትሆኑ ዘንድ እንዲሁ ዝም ብለን ስልጣኑን በመያዝ ስፍራውን በመያዝ የእግዚአብሔር ልጅ ነኝ ማለት ብቻ አይደለም፣ በተግባርም ልጆቹ መሆን መቻል አለብን። በሰማያት ላለው አባታችን በተግባር ልጆቹ የምንሆነው ደግሞ የፍቅር ባህሪው በእኛ ሲገለጥ ነው። የእግዚአብሔር የፍቅር ባህሪ ይሄ ደግሞ ባልንጀራን በመውደድ ብቻ የሚገለጥ አይደለም። ሕጉ የሚለው ባልንጀራን እስከ መውደድ ድረስ ነው። ይህ ግን የመንግሥተ ሰማያት መርህ ግን የሚነግረን ጠላትን መውደድን ያጠቃልላል። አያችሁ? ስለዚህ ምንድን ነው ያደረገው? አሁን ሕጉና ነቢያቱን መሻር ሳይሆን ያደረገው እዚህ ላይ ይጨምርበታል። የለም የእግዚአብሔር ፍቅር ይሄን ያህል ሰፊ ነው። ባልንጀራን ወዳጅን የሚወድ ብቻ ሳይሆን ጠላትንም የሚያካትት ፍቅር ያለው ነው። ዓለሙን እንዲሁ ወዷል ይለናል ሌላ ቦታ። እስከምን ድረስ ሲባል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አንድ ልጁን እስኪሰጥ ድረስ ነው የወደደው። ኢየሱስ ክርስቶስ የሞተው የእርሱ ለሆኑት ለእስራኤል ሕዝብ ብቻ አይደለም፣ ወይም ደግሞ በዓለም ላይ ያሉት እግዚአብሔርን የሚያመልኩ ለተባሉት አሕዛብ ብቻ አይደለም። እርሱን ለማያመልከው በመላው ዓለም ላለ የሰው ዘር በሙሉ ጌታ ኢየሱስ ክርስቶስ ሞቷል። ለዚህም ነው የዓለም መድኃኒት የተባለው ጌታችን። ዋጋው የተከፈለው ለተወሰነ ሕዝብ ብቻ አይደለም፣ ለዓለም ሁሉ የተከፈለ ዋጋ ነው። ኢየሱስ ክርስቶስ የዓለም ቤዛ ነው። አያችሁ? እና በሁለት መንገድ፣ አንደኛ በመግቦቱ ፀሐይን በማውጣት ዝናብን በማዝነብ፣ ሁለተኛ በመስቀል ላይ በገለጠው ፍቅር ስለ ኃጢአታችን በመሞቱ። በእነዚህ በሁለቱም መንገድ እግዚአብሔር የሚወዱትን ወይም ደግሞ ወዳጆቹን ብቻ ሳይሆን የማይወዱትንም ክፎችንም ጠላቶችንም ያካተተ ፍቅር አለ። ስለሆነም እኛ በመንግሥተ ሰማያት ውስጥ ስንኖር የዚህን የአባታችንን ባህሪ የምናሳይ ልጆቹ ልንሆን ይገባል። የሚወዱንን ብቻ ሳይሆን የማይወዱንንም፣ ወዳጆቻችንን ብቻ ሳይሆን ጠላቶቻችንንም ልንወድ ይገባል ማለት ነው። እንደ መንግሥት ልጆች ልብ በሉ። እዚህ ስፍራ ላይ ያነጻጸራቸው ከኛ ከመንግሥት ልጆች ጋር የተነጻጸሩ ሌሎች ወገኖች አሉ። እነማን ናቸው? ከዚህ ከፍቅር አንጻር የተነጻጸሩት ቀራጮች እና አህዛብ ተነጻጽረዋል። በጣም የሚገርም ነው። ቀራጮችና አህዛብ ይኸው ሕጉን ተግባራዊ እናደርጋለን የሚሉት ጻፎችና ፈሪሳውያን ወይም ወግ አጥባቂዎቹ አይሁዳውያን እስካሁን ድረስ ከሕጉ ጋር በተደረገው ንጽጽር ውስጥ ተገልጸዋል። አሁን ደግሞ አይሁዳውያን ሆነው ነገር ግን በሕጉና በወጋቸው ብዙም የማይታወቁ ዓለማውያን የሆኑት የአይሁድ ክፍል ቀርበውልናል። እነሱም ቀራጮች ናቸው። ታዲያ የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን ይላል። ምን ማለት ነው? የጋበዟቸውን ይጋብዛሉ፣
አንድ ነገር ውለታ ያዋሉላቸውን ሰዎች እነሱ መልሰው ውለታ ያደርጋሉ። በቃ ወዳጆችን መውደድማ የሚወዷቸውን መውደድ በቀራጮች ዓለም ያለ ነው። ዓለማውያንን ብትመለከቷቸው እንዲሁ ናቸው። ውለታ ቆጥረው ክፍያ ይከፍላሉ። ስለዚህ ምንም ዋጋ የላችሁም በማዘንድ በእግዚአብሔር ዘንድ ዋጋ የላችሁም። በቃ ዋጋ ያለው ፍቅር ሊኖረን ይገባል። ሁለተኛው ደግሞ አህዛብ ቀርበዋል። ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አህዛብ ያንኑ ያደርጉ የለምን? ያላመኑት አህዛብ ሩቅ ያሉት እንኳን በስጋ ቤተሰቦቻቸው የሆኑት በዝምድና የሚገናኙት ወይም በሆነ ልዩ የምድር ላይ ቡድን ማህበራዊ ግንኙነት ውስጥ የሚቀራረቡ ሰዎች ሰላም ይባባላሉ፣ እጅ ነሳሉ፣ አንዱ ሌላውን ያከብራል። ይሄ በዓለም ላይ አለ። እግዚአብሔርን በማያምነው በማያመልከውም ዓለም ላይ የራሱን ወገን መውደድ፣ ለራሱ ወገን ልዩ ክብር መስጠት፣ የራሱን ወገን ውለታ መዋል ያለ ነገር ነው። በሰው ዓለም እንዴ የመንግስተ ሰማያት ዜጎች በሌላ አባባል ዳግም ተወልደው በእግዚአብሔር መንግስት ውስጥ እግዚአብሔር ልጆች የሆኑት ወራሾች የሆኑት ብልጫ የሚኖራቸው ከአህዛቡ ዓለም በሌላ በምንም ሳይሆን በፍቅር ነው። ባልንጀራን በመውደድ ብቻ ሳይሆን፣ ህግና ነቢያት በሚሉት ብቻ ሳይሆን፣ ጸጋው በሚናገረው ጌታ ኢየሱስ ክርስቶስ በመንግስት ውስጥ በመሰረተው መርህ በአዲሱ መርህ ሲሄዱ ነው። እርሱም ጠላትን እስከ መውደድ ድረስ የሚሄድ ነው ማለት ነው። ይሄ ዛሬ ለክርስትናው ዓለም በጣም ያስፈልጋል። ዛሬ በቤተ ክርስቲያን ውስጥ በጣም ያስፈልጋል። ሁላችንም በቡድን የሚቀርቡንን በሆነ ምክንያት የሚቀርቡንን ሰዎች ብቻ ሳይሆን የማናውቃቸውንም በሩቅ ስፍራ ያሉትንም ሰዎች ልንወድ ይገባል። ይሄ ፍቅራችን የሰፋ በሄደ ቁጥር ሌሎችን የሚያካትት ይሆናል። እግዚአብሔር ዓለሙን በወደደበት ፍቅር ኃጢአተኞችን እንቀበላለን። በወንጌል ሥራ ውስጥ ከፍተኛ አስተዋጽኦ አለው። ፍቅር ወንጌልን የሚያሮጥ ነው። በክርስትና ውስጥ ከፍተኛ ጠቀሜታ አለው። የውስጥ የክርስትና ሕይወታችንን እጅግ የሚያሳድግ ነው። እርስ በርስ መዋደድ፣ የባልንጀራ ፍቅር፣ የወንድማማች መዋደድ በእውነት ቤተ ክርስቲያንን የሚያቆም ነው፣ የሚያጸና ነው። ሌሎችን ደግሞ ከውጭ መጥተው እንዲጨመሩ የሚያደርግ የሚማርክ ነው ወገኖቼ። ስለዚህ ፍቅራችን ከእርስ በርስ መዋደድ እነሆ ሌሎችን የሚወዱንንም ሆነ የማይወዱንን ወዳጅም ይሁኑ ጠላቶችን ጭምር እስከ መውደድ የደረሰ ፍቅር ሊኖረን ይገባል። በመስቀል ላይ ሆኖ እኮ ስለሚገሉት ሰዎች አባት ሆይ ይቅር በላቸው ብሎ ጸልየዋል። እስጢፋኖስም ያንን ተከትሎ ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በፍቅር ለምኗል። ስለዚህ በውጭ ያሉትን የሚያጠቁንን የሚያሳድዱንን ጭምር የሚያካትት ፍቅር እዚህ ላይ ተገልጿል። ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁ መርቁ፣ ስለሚያሳድዷችሁ ጸልዩ ይላል። እንግዲህ በዚህ ደረጃ የክርስትና ተቃዋሚዎች የሆኑ የወንጌል ተቃዋሚዎች የሆኑትንም የምናሸንፈው በፍቅር ነው እንጂ መልካም በማድረግ ነው እንጂ እኛ መልሰን በመጥላት ወይም አጸፋዊ ምላሽ በመስጠት አይደለም ወገኖቼ። ፍቅራችን በእግዚአብሔር ፍቅር እየሰፋ ሄዶ ጠላቶቻችንን እስከ መውደድ ድረስ ከፍ ሊል ይገባዋል። የመንግሥተ ሰማያት ልጆች መገለጫ ይህ ነውና እግዚአብሔር በዚህ የሰፋ ፍቅር በዚህ እግዚአብሔር ፍቅር መኖር እንድንችል በጸጋው ሁላችንንም ይርዳን።